አንዶቹም የተፈረካከሱ ናቸው ሌሎችም ሳር እየበቀለባቸው ናቸው ራሱን አስችሎ ይሄዳል የምል ተስፋ ነበርን ከዚህ በፊት መንግስት ያየው አይደለም ተበደለናል ይህ እስኪሆን ድረስ እንዴት ዩኒቨርሲቲው ዝም አለ በቅድ አልተጀመረም ነው የሀገር ሀብት ነው መውደም የለበትም ይሄ ሲከናወን እንዴት እናንተስም አላችሁ ዩኒቨርሲቲው ነው ዲዛይን ያወጣው ዩኒቨርሲቲው ነው ጨረታ ያወጣው ዩኒቨርሲቲው ነው ኮንትራክተር ያወጣው ካምፓሱን የሚመሩ አመራሮች ለከፍተኛ ተጽዕኖ አለ ከግንባታው ባለመጠናቀቁ አሁን ያሉ ህንጻዎች የቅድሚያ ፌዝ ባይ ፌዝ ማለቅ ይችላሉ ነበር 480 ሚሊዮን ብር በጀት ተበጅቶላቸዋል ነገር ግን እስካሁን ስራውም አልተጠናቀቀም የሚፈልገው አገልግሎትም እየሰጡ አይደለም ለዚህ ተጠያቂው ማን ይሆን